ይህም መኪና ስገዙ ለኢትዮጵያ የሚሆን አይታችሁ ግዙ። ለኢትዮጵያ የማይሆን ከገዛችሁ ግን ትቸገራላችሁ። ሰላም ሰላም እንደምናላችሁ ቻናላችን ቤተሰቦች። በዛሬው ዝግጅታችን በተደጋጋሚው ሪቪው እንድንሰራ ስንጠየቅ ስለነበረው ስለፋው ቤስቱን T77 የተለያዩ መረጃዎችን ይዘን ቀርበናል። ከያዝናቸው መረጃዎች መካከልም ይህም መኪና ስገዙ መጠንቀቅ ያለባችሁ ነገሮች፣ እንዲሁም በገበያ ውስጥ ተወዳዳሪ ከሆኑ መኪኖች ውስጥ በምን ይሻላል የሚሉ ጥያቄዎችን መልስ ቪዲዮ ይዘን ቀርበናል። አብራችሁን ቆዩ። እዚህ ቻናል ላይ መኪና ስገዙ እንዳትሸወዱ፣ እንዲሁም መኪና ከገዛችሁ በኋላ እንዴት ማስተዳደር አለባችሁ፣ እንዲሁም ከመኪና ጋር የተገናኙ ጠቃሚና አዝናኝ መረጃዎችን ስለምንለቅ ሰብስክራይብ ያድርጉ። እንዲሁም ቪዲዮ ስንለቅ በቶሎ እንዲደርሶ የደውል ምልክቷን ይጫኑ። ፋው ለኢትዮጵያ አዲስ የሆነ የመኪና አምራች ካምፓኒ አይደለም። እንደ ቶዮታ፣ ሃዮንዳይ፣ ሱዙኪ ታዋቂ የሆነ መኪና አይሁን እንጂ የተለያዩ የፋው ምርቶች በከተማ ውስጥ የተለያዩ አገልግሎቶችን ሲሰጡ አስተውለናል። ፋው መኪና አምራች ካምፓኒ በስሩ ብዙ የመኪና አምራች ድርጅቶች ያሉ ሲሆን ቤስቱንም አንዱ ነው። ከቤስቱን መኪና አምራች ድርጅት በተጨማሪ የቻይና ፕሬዚዳንታል መኪኖችን የሚያመርተው ሃንኪ ሬድ ፍላግም ሊሞዚን የምትባሉ መኪና የምትመረተው በፋው ድርጅት ስር ነው። ቤስቱን የፋው አንድ ብራንድ ሲሆን በቅርቡም አዳዲስ ሞዴሎችን ይዘው ለገበያ ቀርበዋል። ቤስቱን ይዘውት ከቀረበው ኤስዩቪ መኪኖች መካከልም T77 አንዱ ነው። ይህ ክሮስ ኦቨር ኤስዩቪ በከተማ ውስጥ እጅግ በጣም ተፈላጊ የሆኑ ከመጡ መኪኖች መካከል አንዱ ነው። ከዚህ መኪና የውጫዊ ገጽታ ስንጀምር መኪናው ተለቅ ያለ እና የሚያምር ግሪል ያለው ሲሆን ኤልኢዲ ሄድላይት እንዲሁም ኤልኢዲ ዴይታይም ራኒንግ ላይት ተገጥሞለታል። የመኪናው የጎን ገጽታ ያን ያህል ሻርፕ አንግል የሌለው ሲሆን እኔ በግሌ በጣም ወድጄዋለሁ። የዚህ መኪና ርዝመት 4525 ሚሜ ሲሆን ስፋቱ ደግሞ 1845 ሚሜ ነው። እንዲሁም ቁመቱ 1615 ሚሜ ነው። የመኪናው ርዝመት ከቮልስዋገን ቲግራን ጋር ተመሳሳይ ነው። እዚህ መኪና ላይ ብዙ አይነት የከለር አማራጭ ያለ ሲሆን እጅግ በጣም የሚያምረው ግን ጥቁሩ ነው። የዚህ መኪና የኋላ ገጽታው በጣም የሚያምር ኤልኢዲ መብራቶች የተገጠሙለት ሲሆን ከዚህ በተጨማሪም የቴል ላይቱ ወረድ ስንል ተጨማሪ መብራቶች እናገኛለን። የዚህ መኪና ውስጥ ገጽታ በጣም የሚያምርና ምቹ የሆነ መኪና ነው። እዚህ መኪና ላይ በጣም የሚመቸው ነገር ስክሪኖቹ ናቸው። እዚህ መኪና ላይ ሁለት 12 ኢንች ዲስፕሌይ የተገጠመለት ሲሆን ይህም ለመኪናው ውበት ጨምሮለታል። የዚህ መኪና ድራይቨር ዲስፕሌይ የተለያዩ ፊቸሮች ያሉ ሲሆን እነዚህን ፊቸሮች ለመጠቀም መኪናው ላይ በተገጠመው መልቲፈንክሽናል ስቴሪንግ ዊል በመጠቀም ማስጠቀም ይችላል። የመኪናው ኢንፎቴመንት ሲስተም ተለቅ ያለ ስክሪን እና የሚያምር ገጽታ ቢኖረውም ትንሽ ላክ ስለሚያደርግ ያስቸግራል። የዚህ መኪና ወንበሮች በጣም የሚያምሩ ስፖርታዊ ገጽታ ያላቸው ወንበሮች ሲሆኑ በዛ ላይም ሂተር ናቸው፣ ማለትም ማሞቅ ይችላል። እዚህ መኪና ላይ ከምታገኛቸው ፊቸሮች መካከልም በጥቂቱ አንዳንዶቹ ልንገራችሁ። 3D Total Intelligence Control System, Keyless Engine Start, Keyless Entry, Cruise Control, Rain Sensor, Sky Roof Sensor, LCD Screen, Interior Atmospheric Light, Hill Start Assist, Blind Spot Assist ከብዙ በጥቂቱ ናቸው። የዚህ መኪና የኋላ ወንበሮቹ እንደ ፊተኞቹ ወንበሮች ስፖርታዊ ገጽታ ያላቸው ሲሆን ሁለት ወፈር ያለ ሰው መጫን የሚችል ሲሆን ቀጠን ያለ ደግሞ 3 ሰው መጫን ይችላሉ። የዚህ መኪና ዕቃ መጫኛ 420 ሊትር የሚያዝ አቅም ያለው ሲሆን 12 ቮልት ሶኬት ተከቶለታል። የያዛችሁት ዕቃ ከ420 ሊትር በላይ ከሆነ የኋለኞቹን ወንበሮች በማጠፍ ተጨማሪ ቦታ ማግኘት ይችላላችሁ። እዚህ መኪና ላይ በዛ ያለ የኢንጂን አማራጭ ያለው ሲሆን ኢትዮጵያ ውስጥ ግን በብዛት የምታገኙት ባለ 1.2 ሊትር ቱርቦ 4 ሲሊንደር ኢንጂኑ ነው። ይህም ኢንጂን 148 ሆርስ ፓወር እና 204 ኒውተን ሜትር ኦፍ ቶርክ ማመንጨት ይችላል። ይህንን መኪና ስገዙ ከፍተኛ ጥንቃቄ ማድረግ ያለባችሁ ትራንስሚሽኑ ላይ ነው። ይህ ተሽከርካሪ በማኑዋልም በአውቶማቲክም እንደ አማራጭ የቀረበ ሲሆን በኢትዮጵያ የሚሆነው ማኑዋል ትራንስሚሽን የተገጠመለት ነው። ይህም ያልኩበት ምክንያት የዚህ መኪና አውቶማቲክ ትራንስሚሽን ደብል ክለች ትራንስሚሽን የሚባለው ሲሆን ይህም ትራንስሚሽን ተመራጭ የሚሆነው ለስፖርት መኪኖች ነው። ይህ ትራንስሚሽን የተገጠመላቸው መኪናዎች ከተማ ውስጥ በምታሽከረክሩበት ጊዜ፣ መንገዱ ክራውድድ በሚሆንበት ጊዜ ትራንስሚሽን ያሞቃሉ። ይህም የመኪናውን ትራንስሚሽን ቶሎ እንዲበላሽ ያደርገዋል። እነዚህ ትራንስሚሽኖች ሲበላሹ ደግሞ ከ200,000 እስከ 300,000 ብር ነው ለጥገና የሚያስወጡት። ስለዚህ እንደዚህ አይነት ችግር ውስጥ ከመገቡ ማኑዋል ትራንስሚሽን የተገጠመላቸውን ፋው ፒስቱን T77 ብገዙ ያዋጣቸዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ የተለያዩ ከመኪና ጋር የተገናኙ መረጃዎችን ይዘን ስለምንቀርብ ሰብስክራይብ እንዲሁም የደውል ምልክቱን መጫን አይርሱ።
እንዲሁም በቀጣይ እንዲሰራላችሁ ፈልጉትን ቪዲዮ ኮሜንት ላይ አስቀምጡልን።